سويدناوي واتكي زلاتان إبراهيموفيتش كذي بفيت يسطاتشو او وزاغابينا ازناي نستايتوچن اندميكتلو ناقربلاچوالل اسكا بروغرامو فصامي درس ابراچون قويو يا ارا 33 سبورت بيتوبيا تكلنياون يوتيوب شانل سبسكرايب بمادرك بيتساب يهونو مانشستر يونايتد لجوس اند باوند اسكفلونيال غزوفو سويدناوي يفيت مسمر تچاوات زيلاتان ابراهيموفيتش بغل هيوتو لاي تكرت بميادرغو اندرينالين بتسنيو مصحافو لاي سلا يونايتد قويتاو تناغروال اند قن كچاواتا بفيت بهوتيلاچن جوس تطاو چاواتاون اكناونن ود بيتي اقنو كهونه غيزي بوحالا درسنيوچين سملكت لتطاو بجوس يونايتد كدموزي لاي اند باوند قرطوبنيال اند نغر اسغرمونيال يونايتدن كوچي هونو لميملكتو سو حيالنا هابتام كلب يمسلالو أني جنب كلب هوني تملكت كود أستسس واتشو يعني سبين كلب هونوال. هولي موديل من مدمع كلو سجوا يا مالفيا وركات التيك علو. مسكوتين زك أبا مدرك سما. ممتات كجمر كون وراتو تكوت روال. أني على ما تشمرتو تجواشني. كلا وكن أنت تككل ناسر لا عير لهم. مالتون مزعفة ويجل هي وتو مزعف لا يسنب بوال. زلاتان تكور تجواشوش لاي سلاميدر سزارين ينت. أني ملو بتكور جركوست تجواشوش لاي يزنجرو مثل يمثلكو سوتش عندنا أنت تريال እንዴት ይሄን አጣቁ የዝንጀሮ ቂጡ ቀይ መሆኑ ዚላታን ኢብራሂሞቪች ስለ ላምፓርድ እና ጄራርድ ጄራርድ እና ላምፓርድ አብሮ ቢጫወቱ ማንም ስለ ጃቪ እና ኢኔስታ አይናገርም ነበር ዚላታን ስለ ፔሊ እኔ በፔሊ ጊዜ ተጫዋች ብሆን ኖሮ 3000 ጎሎችን ማስቆጠር እችል ነበር ምንም የተሟሉ ህጎች አለበሩ ኦፍሳይድ የሚባል ነገር አለበረም ቫር የለም እኔ እንደማምነው ኦፍ የሚባል ነገር ባይኖር በእያንዳንዱ ጨዋታ ጎል ማስቆጠር እችል ነበር በዛን ጊዜ ብቻኛ ጎል ማስቆጠር የማልችልበት ምክንያት ሊሆን የሚችለው ከተጎዳው ብቻ ነው እኔ አሁንም የሱ ጎሎች ብዬ አልቆጥራቸው ምክንያቱም አብዛኞቹ ኦፍሳይድ ጎሎች ናቸው ከሚሲ ከሮናልዶ እና ከኔ እበልጣለሁ የሚል ንዝነዛው ራሱ መስማት የለብኝም ዚላታን ስለ ሩኒ ሩኒ የሚገባውን ክብር አላገኘም ከክሪስ ጋር ሲጫወት ሁሉም ስራዎች ሩኒ ናቸው ነገር ግን ሮናልዶ ባስደናቂ ጎሎች አድናቆትን አግኝቷል የማንቸስተር ዩናይትድ የምን ጊዜም ከፍተኛ ግብ አስቆጣሪ የሆነው በ253 ጎሎች ሮኒ ነው የክለቡ ሪከርድ ነው ከ2004 እስከ 2017 መካከል ባሉት ጊዜያት 559 ጨዋታዎችን አከናውኖ 253 ጎሎችን ያስቆጠረው ዋይኒ ሩኒ በፕሪሚየር ሊግ ታሪክ ከ200 በላይ ጎሎችንና ከ100 በላይ አሲስቶችን ያደረገ ብቸኛ ተጫዋች ነው ዚላታን ኢብራሂሞቪች ወደፊት አሰልጣኝ ተሆናለው የተብሎ ለተጠየቀው ጥያቄ የሰጠው አዝናኝ መልስ በፍጹም አላደርገው ምክንያቱም አሰልጣኝ ከሆንኩ ጨዋታው ከመጀመሩ በፊት ቢያንስ ሁለት ተጫዋቾችን በውጥ ይመታቸዋለሁ ጨዋታው ሲያልቅ ደግሞ 8 ተጫዋቾችን ሲል መልሷል አውነታው እግር ኳስን ከኔ በላይ የሚጫወታት እስከማይድረስ መጫወቴን እቀጥላለሁ ለዛ አሁንም እየተጫወትኩ ነው የባርሴሎና የሴት ቡድን ሁሉም ነፍሰ ጡር ሆኖ ቢጫወቱ እንኳን የማንቸስተር ዩናይትድ የወንድ ቡድንን ማሸነፍ ይችላሉ ጋዜጠኛ ማርኮ አሲንሲዮ ከሚሲ የተሻለ ተጫዋች ነው ዚላታን አሲንሲዮ ከሚሲ ይበልጣል አስቀኛል የኔ አፍንጫ ራሱ ካሲንሲዮ የግር ኳስ ህይወት ይበልጣል ክርስቲያኖ ሮናልዶ ሊዮኔል ሜሲን ባንድ ነገር ይበልጣዋል እሱም እድሜ ብቻ ነው ዚላታን ኢብራሂሞቪች ባንድ ወክት ቼልሲ ሊያስፈርም ነው ምን ትላለህ ተብሎ ሲጠየቅ የሰጠው ምላሽ ቼልሲ እኔ ሊያስፈርመኝ አይችልም እኔ ከነሱ በላይ ዋንጫዎችን አንስቻለሁ እነሱ ሳይሆኑ እኔ ነኝ ቼልሲን ማስፈረም ያለብኝ አንድ ጋዜጠኛ የቦስኒያውን የቅርጫት ኳስ ተጫዋች ኒሃድ ኤዶቪችን ከዚላታን ኢብራሂሞቪች ጋር ዝምድና እንዳለው ጠየቀው ኤዶቪች አይ አባቴ ስዊድን ሄዶ አያውቅም አለ ዚላታን ግን አባቴ ቦስኒያ ሄዷል ሲል መለሰ ባላንዶር ለማሸነፍ የግድ የማድሪድ ወይ የባርሴሎና ተጫዋች መሆን አለብን መራጮቹ ከነሱ ክለብ ውጪ ሌላ ይታያቸው ከፓውሎ ማልዲኒ ጋር ተጫውቻለሁ አሁን ደግሞ ከልጁ ዳንኤል ጋር እየተጫወትኩ ነው ወደፊት ከዳንኤል ልጅ ጋርም እንደምጫወት ተስፋ አድርጋለሁ ፖርቹጋል ሮናልዶ አላት አርጀንቲና ሜሲ አላት አለማችን ደግሞ ዚላታን አላት በአንድ ወቅት ዚላታን ለኤልኤ ጋላክሲ ሲፈርም ክለቡ በታላቅ ክብር እንኳን ደህና መጣህ አለው እንዲሁም ታዋቂውና ተወዳጁ የቅርጫት ኳስ ተጫዋች ሌብሮን ጀምስ እንኳን ደስ አለ በማለት የቅርጫት ኳስ መጫወቻ ማሊያውን በስጦታ መልክ ላከለት ታዲያ ዚላታን እንደሌሎቹ ማሊያውን ተቀብሎ ወደ ቤቱ አስገብቶ በክብር ቁጭ አላደረገው ይልቁንም ማሊያው ላይ ፊርማውን ፈርሞ መልሶ ላከለት እንጂ ለምን እንደዚህ ያደረክ ሲባልም ላድናቂ ፊርማዬን ብልክለት ምኑ ይገርማል ሲል ምላሹን ሰጥቷል ዚላታን ኢብራሂሞቪች ስለ ኤርሊንግ ሃላንድ በጣም ይመቸኛል እወደዋለሁ በጣም አስተዋይ ተጫዋች ነው እሱ የማይችለውን ነገር አያደርግም ኳሱን ለመጫወት ወደ ኋላ አይመለስም ከጎል ፊት ለፊት ቆሞ ይጣባበቃል እናም ጎልን ያስቆጥራል የዚላታን ኢብራሂሞቪች የምን ጊዜም የሱ ምርጥ 11 አሁን በምስሉ ላይ የምትመለከቱት ነው
አወዛጋቢው ተጫዋች ዚላታን ከሰጣቸው አስተያየቶች ውስጥ በጥቂቱ ይሄንን ይመስል ነበር። ዚላታን ከሰጣቸው አስተያየቶች ውስጥ የትኛው ተመቻችሁ? ኮሜንት ላይ አስቀምጡልን።